ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ ዩኒሴሉላር ኦርጋኒዝሞች ነው የሚሆነው። ስለ ምንነታቸው እንዲሁም ደግሞ ስለ ታይፖቻቸው እናያለን ማለት ነው። ዩኒሴሉላር ኦርጋኒዝም የሚለው ተርም ምንድነው ኢንዲኬት የሚያደርገው? ኢት ኢንዲኬትስ አን ኦርጋኒዝም ሜድ ኦፍ ኤ ሲንግል ሴል። አንድ ሴል ብቻ ያለው ኦርጋኒዝምን ነው የሚያሳየው ዩኒሴሉላር ኦርጋኒዝም ማለት። ዩኒ ማለት አንድ ማለት ስለሆነ ማለት ነው። These organisms carry out the functions like feeding, locomotion, expelling wastes, reproduction, and so on. እነዚህ ኦርጋኒዝሞች ስንት ሴል ነው ያላቸው? አንድ ሴል ነው ያላቸው። ያቺ አንድ ሴል ግን ለፊዲንግ ወይም ምግብ ለመመገብ፣ ለእንቅስቃሴ፣ ለሎኮሞሽን፣ ኤክስፔሊንግ ዌስትስ ከሰውነታቸው ቆሻሻን ለማስወጣት፣ ለሪፕሮዳክሽን እንዲሁም ደግሞ ለሌሎች ጥቅሞችም ታገለግላለች። እራሷ አንዷ ሴል ማለት ነው። እኛ ለምሳሌ ብለድ ሴል አለን፣ ነርቭ ሴል አለን፣ ስኪን ሴል አለን፣ ቦን ሴል፣ መስል ሴል እየተባለ የየራሳቸው ስራ ያላቸው ብዙ ሴሎች አሉ። እነዚህ ኦርጋኒዝሞች ግን ያላቸው ሴል ሁሉንም ስራ የሚሰራ ሴል ነው ማለት ነው። These include Amoeba, Euglena, Paramecium, Bacteria, and Yeast. እነዚህ ምንድናቸው? ዩኒሴሉላር ኦርጋኒዝሞች ናቸው። Most of them are found in water bodies. አብዛኞቹ የሚኖሩት የት ነው? ዋተር ቦዲዎች ውስጥ። ሌሎችም ቦታ ላይ ግን ይኖራሉ። They are minute-sized or microscopic. ሚኒት ማለት ትንሽ እንደማለት ነው። ስለዚህ ሚኒት ሳይዝድ ናቸው፣ በጣም ትናንሽ ናቸው። ስለዚህ በማይክሮስኮፕ ነው የምናያቸው። Unicellular organisms that are neither animals, plants, bacteria or fungi are called protists. ዩኒሴሉላር ኦርጋኒዝሞች ሆነው አኒማልም ያልሆኑ ፕላንትም ያልሆኑ ባክቴሪያም ፈንገስም ያልሆኑት ፕሮቲስት ተብለው ይጠራሉ። ለዛ እዚህ ጋር የዘረዘር ናቸው እንደ አሜባ፣ እንደ ዩግሌና፣ እንደ ፓራሚሺየም ያሉት ምንድናቸው ማለት ነው? ፕሮቲስቶች ናቸው ማለት ነው። ይስት ፈንገስ ነው። ባክቴሪያ ደግሞ ያው ባክቴሪያ ነው። ሌሎቹ ግን ምንድናቸው? ፕሮቲስቶች ናቸው ማለት ነው። ሌሎቹ ማወቅ ያሉብን ተርሞች እነዚህ ተርሞች ናቸው። የመጀመሪያው ማውንቲንግ ነው። It is placing a sample on glass slides and preparing it for observation under a microscope. ማይክሮስኮፕ ስር አንድን ሳምፕል ወይም ደግሞ አንድን ስፔሲመን ከማየታችን በፊት ምን እናደርገዋለን? ግላስ ስላይድ ላይ እናስቀምጠዋለን። ከዛ በኋላ ለማየት እንዲመቸን ለኦብዘርቬሽን እንዲመቸን አድርገን ፕሪፔር እናደርገዋለን። ያንን ፕሮሰስ ነው ማውንቲንግ የምንለው። ዌት ማውንት የምንለው ደግሞ ዌት ማለት እርጥብ ማለት ነው። ስለዚህ ለዚህ ማውንቲንግ ፕሮሰስ ውሃን መጠቀም ማለት ነው። It is a process in which water is used as a mounting medium. ለማውንቲንግ ዋተር የምንጠቀምበት ፕሮሰስ ደግሞ ዌት ማውንት ይባላል። ሌላው ፕሪፔርድ ስላይድ ወይም ደግሞ ፐርማነንት ስላይድ ነው። ሌሎቹ ጊዜ ላይ ማየት የምንፈልገውን ሳምፕል እራሳችንን ውሃ እያደረግንበት ማውንት የምናደርገው። ፕሪፔርድ ስላይድ ግን ዊዛውት ዋተር የተዘጋጀ ለረጅም ጊዜ ለሎንገር ጊዜና ብዙ ጊዜ እንድንጠቀመው ሜኒ ታይምስ እንድንጠቀመው የተዘጋጀ ሳምፕል ነው። ስለዚህ ያለ ውሃ ተዘጋጅቶ ለረጅም ጊዜና ለብዙ ጊዜ እንድንጠቀምበት የተቀመጠ ነው ማለት ነው። ፕሪፔርድ ስላይድ ወይም ደግሞ ፐርማነንት ስላይድ ይባላል። ሌሎቹ አልጌዎች ናቸው። ፎቶሲንተሳይዚንግ ዩኒሴሉላር ኦርጋኒዝምስ። አልጌዎችን በሶስት ልንከፍላቸው እንችላለን። ግሪን አልጌ፣ ብራውን አልጌ እና ሬድ አልጌ የምንላቸው። ግሪን አልጌዎች ናቸው ዩኒሴሉላር ኦርጋኒዝሞች የሆኑት። ስለዚህ በግሪን አልጌ አካሄድ እንሂድና አልጌ ምንድነው? ዩኒሴሉላር ኦርጋኒዝም ሆኖ ፎቶሲንተሳይዝ ማድረግ የሚችል ነው ማለት ነው። ሲንግል ሴልድ ኦርጋኒዝምስ። የመጀመሪያው አሜባ ነው። It is a unicellular organism which is found in nearly all freshwater habitats. አሜባ ሲንግል ሴልድ ወይም ደግሞ ዩኒሴሉላር ኦርጋኒዝም ነው። የሚኖረው ደግሞ ፍሬሽ ዋተር ቦታዎች ላይ ነው። ፍሬሽ ዋተር ማለት ምን ማለት ነው? ማሪን ያልሆነ ማለት ነው። ትንሽ ሳልት ኮንተንት ያለው። ስለዚህ እንደዚህ አይነት ቦታ ላይ ይገኛል አሜባ። It doesn't have a definite shape. ሰርክል ነው ስኩዌር ነው ብለን ሼፕ ልንሰጠው አንችልም። ምክንያቱም ዴፊኒት የሆነ ሼፕ የለውም። ሼፑ ያለበት ሁኔታ ላይ ወይም ኮንዲሽኑ ላይ ዲፔንድ ስለሚያደርግ ማለት ነው። It is commonly known as protozoan. አሜባ ስንጠራው ፕሮቶዞን ብለን ሪፈር ልናደርገው እንችላለን። ፕሮቶዞ ማለት ምን ማለት ነው? ፕሮቶና ዞአ ከሚሉ ሁለት ቃላቶች ነው የመጣው። ፕሮቶ ማለት ፈርስት ማለት ነው። ዞአ ማለት አኒማል ማለት ነው። ስለዚህ ፕሮቶዞ ማለት ፈርስት አኒማል ማለት ነው። Where does it live? የት ነው የሚኖረው አሜባ? Habitat is where an organism lives. ስለዚህ እዚህ ጋር እየጠየቅን ያለ ነው ሃቢታቱን ነው። ሃቢታት ማለት አንድ ኦርጋኒዝም የሚኖርበት ቦታ ማለት ነው። አሜባ ቅድም ፍሬሽ ዋተር ውስጥ ይኖራል ብለናል። ያ የሚሰራው ለፍሪ ሊቪንጎች ነው። ምክንያቱም አሜባ ከሁለት አይነት ሊሆን ይችላል። ፍሪ ሊቪንግ ሊሆን ይችላል፣ ፓራሳይቲክ ሊሆን ይችላል። ፍሪ ሊቪንግ ማለት ከስሙ እንደምንረዳው ነፃ ሆኖ የሚኖር ዲፔንደንት ያልሆነ ሌሎች ላይ ማለት ነው። ስለዚህ የሚኖረው ፍሬሽ ዋተር ውስጥ ነው። እንደ ፖንዶች፣ ኩሬ፣ ሪቨር፣ ወንዝ፣ ሌክ፣ ሀይቅ
እንዲሁም ደግሞ መድ ማለት ጭቃ ማለት ነው። ጭቃ ስንል ደግሞ ሌሎችንም ነገሮች እናጠቃልላለን። ዲችስ፣ ቱቦዎች አካባቢ፣ የተወሰነ ሳልቲ ዋተር አካባቢ እንዲሁም ደግሞ ሶይሎች ውስጥ ልናገኘው እንችላለን አሜባን ማለት ነው። ሃው ደዝ ኢት ሙቭ? እንዴት ነው የሚንቀሳቀሰው? የሚንቀሳቀሰው ሲዶፖዲያውን በመጠቀም ነው። ሲዶፖዲያ ማለት ፎልስ ፊት ማለት ነው። እንዴት ነው የሚፈጠረው ስንል ደግሞ ይሄ የአሜባ ሴል ቢሆን ሴል ሜምብሬን አለው፣ ኒውክለስ አለው፣ እንዲሁም ደግሞ ሳይቶፕላዝም አለው። ይሄ ሳይቶፕላዝም ምን ያደርጋል? ሴል ሜምብሬኑን ወደ ውጭ ይገፋዋል ማለት ነው። ሲገፋው ምን አይነት ስትራክቸር ይሰጠናል? እንደዚህ አይነት ስትራክቸር ይሰጠናል። ጣጣት የሚመስል ወይም ፊንገር ላይክ ፕሮጀክሽን የምንለው ማለት ነው። ይሄን አውትዋርድ ፕሮጀክሽን ወይም ደግሞ ፊንገር ላይክ ፕሮጀክሽን ነው ሲዶፖዲያ ብለን የምንጠራው። ስለዚህ እንዴት ነው የሚፈጠረው? በሳይቶፕላዝሙ ፑሽ፣ ከዛስ ምንድን ነው የሚፈጠረው? ሴል ሜምብሬኑ ደግሞ ኤክስቴንድ ያደርጋል ማለት ነው። ወደ ውጭ ይለጠጣል፣ ኤክስቴንድ ያደርጋል። ስለዚህ ፑሽ የሚያደርገው ሳይቶፕላዝም ነው፣ ኤክስቴንድ የሚያደርገው ደግሞ ሴል ሜምብሬኑ ነው። ሁለቱ አንድ ላይ ሲሰሩ ነው ሲዶፖዲያ የሚመጣው ማለት ነው። በዋነኝነት ግን ስራው የሳይቶፕላዝም ነው። እሱ ፑሽ ባያደርግ ሴል ሜምብሬኑ ኤክስቴንድ ስለማያደርግ። ዋት ደዝ ኢት ፊድ ኦን? ምንድን ነው የሚመገበው? ኢት ኮመንሊ ፊድስ ኦን ባክቴሪያ፣ ማይክሮስኮፒክ አልጌ ኤንድ አዘር ፕሮቶዞዋ ዊች አር ኢንገልፍድ ባይ ሲዶፖዲያ። ሲዶፖዲያ ሁለት ጥቅም ነው ያለው። አንደኛው ሙቭመንት ነው፣ ሁለተኛው ደግሞ መመገብ ነው ወይም ፊዲንግ ላይ ማለት ነው። አሜባ የሚመገባቸው ነገሮች እንደ ባክቴሪያ፣ እንደ አልጌ እንዲሁም ደግሞ ሌሎች ፕሮቶዞዎችን ነው። በሲዶፖዲያ በኩል ኢንገልፍ ያደርጋቸዋል። ኢንገልፍ ማለት ወደ ውስጥ ሰውነቱ ማስገባት ማለት ነው። ሃው ደዝ ኢት ፊድ? ይህንን እንዴት ነው የሚያደርገው? ኢት ዩዝስ ኢትስ ሲዶፖዲያ ቱ ኢንገልፍ ፉድ ኤንድ ቴክስ ኢት ኢንቱ ዘ ፉድ ቫኪዩል። አሜባ ሴል ውስጥ ፉድ ቫኪዩል የሚባል ፓርት አለ። ይሄ ከሆነ አሜባው ፉድ ቫኪዩል የምትባል ፓርት አለች። ስለዚህ በሲዶፖዲያ በኩል ምግቡን ሲያስገባ ምግቡ ወዴት ነው የሚገባው? ወደ ፉድ ቫኪዩሉ ነው የሚገባው ማለት ነው። ከምግብ ውጪ ግን ወደዚህ የሚገባ ሌላ ነገር አለ። እሱም ዳይጀስቲቭ ኢንዛይም ነው፣ ከሴል ሳይቶፕላዝም የሚመጣ። ሳይቶፕላዝሙ ኢንዛይሞችን ለማን ይሰጣል? ለፉድ ቫኪዩል ይሰጣል። ስለዚህ ምግብና ዳይጀስቲቭ ኢንዛይም የት ይገናኛሉ? ፉድ ቫኪዩል ውስጥ ማለት ነው። ስለዚህ ዳይጀሽን ፉድ ቫኪዩል ውስጥ ይፈጠራል። በሲዶፖዲያ በኩል ኢንገልፍ የሚያደርግበትን ፕሮሰስ ፋጎሳይቶሲስ ብለን እንጠራዋለን። The food vacuole containing the food particle receives digestive enzymes from the cell cytoplasm. ስለዚህ ዳይጀስቲቭ ኢንዛይሞች ወደ ፉድ ቫኪዩል የሚገቡት ከሳይቶፕላዝም ነው። Then the food is digested and important nutrients enter the cytoplasm and unused parts are removed. ምግቡ ዳይጀስትድ ይሆናል ፉድ ቫኪዩል ውስጥ። ከዛ አስፈላጊ የሆኑ ኒውትሪንቶች ወደ ሳይቶፕላዝም ይገባሉ። አንዩዝድ የሆኑ ወይም ደግሞ አላስፈላጊ የሆኑ ፓርቶች ሪሙቭ ይደረጋሉ፣ በሴል ሜምብሬን ይወጣሉ ማለት ነው። ስለዚህ ሲዶፖዲያ ምንድን ነው? ኤክስቴንድድ ሴል ሜምብሬን ፎር ሙቭመንት። ፑሽ የሚያደርገው ደግሞ ሳይቶፕላዝም ፎር ሙቭመንት ብቻ አይደለም፣ ለፊዲንግም ማለት ነው። ላይፍ አክቲቪቲዎች የምንላቸው ደግሞ ማንኛውም ህይወት ያለው ነገር የሚያደርጋቸው አክቲቪቲዎች ናቸው። ግሮዝ አለ፣ ሙቭመንት፣ ሪፕሮዳክሽን፣ ፊዲንግ፣ ኢሪታቢሊቲ፣ ሌሎችም አሉ። ፓራሳይቲክ ማለት ምን ማለት ነው? ጥገኛ የሆነ ማለት ነው። ፓራሳይቲክ ወይም ፓራሳይት ልንለው እንችላለን። አን ኦርጋኒዝም ዳት ሊቭስ ኢን ኦር ኦን ዘ ሆስት ኤንድ ሃርምስ ኢት። ለምሳሌ ትል ከሆነ ሰው ውስጥ ገብቶ ሊኖር ይችላል አይደለ? ስለዚህ ያ ሰው ሆስት ይባላል፣ ትሉ ደግሞ ፓራሳይት ይባላል ማለት ነው። ኢን ብቻ አይደለም፣ ኦንም ሊኖሩ ይችላሉ፣ የሰው ቆዳ ላይ፣ የሌሎች እንስሳቶች ቆዳ ላይ። ጥቅማቸው ደግሞ ምንድን ነው? ምንም ጥቅም የላቸውም፣ ሃርም ማድረግ ብቻ ነው ስራቸው። ፍሪ ሊቪንግ የምንላቸውስ? ፍሪ ሊቪንግ ደግሞ የፓራሳይት ኦፖዚት ናቸው። አን ኦርጋኒዝም which is not dependent on another organism to survive። ለመኖር ሌላ ኦርጋኒዝም ላይ ጥገኛ ያልሆነ ማለት ነው ፍሪ ሊቪንግ። ሌላው ፉድ ቫኪዩል ነው። በሌላ ስም ግራኒዩል ብለን ልንጠራው እንችላለን። it is used to contain food for digestion። ዳይጀሽን የሚካሄድበት ነው። ምግብን ለዳይጀሽን የሚያቆይ ቦታ ነው። ሌላው ደግሞ ኮንትራክታይል ቫኪዩል ነው። ስለዚህ ሁለት አይነት ቫኪዩል ልናነሳ እንችላለን አሚባ ላይ፣ ፉድ ቫኪዩል እና ኮንትራክታይል ቫኪዩል። ኮንትራክታይል ቫኪዩል የሚያገለግለው ኤክሰስ ዋተርን ሪሙቭ ለማድረግ ነው። ውሃ ከልክ በላይ ሲበዛ ሪሙቭ ያደርገዋል። ምክንያቱም አሜባ ምን የለውም? ሴል ዎል የለውም። ሴል ዎል ስለሌለው ውሃው በጣም ከበዛ ይፈነዳል አሜባው ማለት ነው። ስለዚህ መውጣት አለበት ኤክሰስ ውሃ። ያንን የሚያደርገው ኮንትራክታይል ቫኪዩል ነው። how does it reproduce? እንዴት ነው የሚራባው? Amoeba reproduces and produces daughter amoebas asexually by binary fission. Binary fission ማለት ምን ማለት ነው?
ባይነሪ ማለት ሁለት ማለት ነው አይደለ? ስለዚህ ፊዥን ማለት ደግሞ መክፈል እንደማለት ነው። ስለዚህ ለሁለት ይከፈላል ማለት ነው። ኦሪጂናሊ የነበረው አሜባ ማዘር ሴል ይባላል። ለሁለት ከተከፈለ በኋላ ያሉት ደግሞ ዳውተር ሴሎች ይባላሉ። there are two major stages reproduction ላይ ሁለት ዋና ዋና ስቴጆች አሉ። አክቲቭ እና ሲስት የምንለው አክቲቭ ስቴጅ አለ፣ እንዲሁም ደግሞ ሲስት ወይም ፕሮቴክትድ ወይም ደግሞ ኢንአክቲቭ የምንለው ስቴጅ አለ። አክቲቭ የምንለው ኮንዲሽኑ ፌቨራብል ሲሆን የሚመች ቴምፕሬቸር የሚመች ሁኔታ ሲኖር ነው። በዚህ ጊዜ አሜባው ሙቭ ያደርጋል፣ ፊድ ያደርጋል። አንፌቨራብል ኮንዲሽን ሲሆን ግን ሳይመቸው ሲቀር ግን ኢንአክቲቭ ፌዝ ውስጥ ይገባል ወይም ፕሮቴክትድ ፌዝ ውስጥ ይገባል። በዚህ ፌዝ ውስጥ ሎ ቴምፕሬቸርን ሬዚስት ማድረግ ይችላል፣ ዴሲኬሽንን ሬዚስት ማድረግ ይችላል። ባይነሪ ፊዥን ምንድነው? ቅድም እንዳለው it means a process in which a cell divides into two equal parts and forms two daughter cells. ልጆቹ ዳውተር ሴል ነው የሚባሉት፣ ኦሪጂናሉ ሴል ደግሞ ማዘር ሴል ይባላል። ስለዚህ ማዘር ሴሉ ወደ ስንት ይከፈላል? ወደ ሁለት ኢኳል ወደ ሆኑ ፓርቶች ማለት ነው። አንዱ ከሌላው አይበልጥም። ሌላው ስፖሩሌሽን ነው። ስፖሩሌሽንም አሴክሹዋል ሪፕሮዳክሽን ነው ባይ ፎርሚንግ ስፖርስ። አንዳንድ ጊዜ አሜባ ይሄንን ሜትድ ሊከተል ይችላል። ሲስት ደግሞ ሲስት ፌዝ ላይ ዴቨሎፕ የሚያደርግ ነው። ሃርድ ከቨር ነው አሜባውን ኢንክሎዝ የሚያደርገው ኢንአክቲቭ ሴሉን ማለት ነው። ሲስት ፌዝ ማለት ኢንአክቲቭ ፌዝ ማለት ነው። የዛ ጊዜ ላይ አሜባውን ከቨር የሚያደርግ ሃርድ ከቨር ነው። ጥቅሙ ደግሞ ፕሮቴክሽን ነው፣ አንፌቨራብል የሆኑ ኮንዲሽኖች ላይ ማለት ነው። ሶ ሲምፕሊ እንዴት ነው ሪፕሮዲውስ የሚያደርገው? መጀመሪያ አሜባው ሙቭ ማድረግ ያቆማል። ከዛ ኒውክለስ አለው አይደለ? ኒውክለሱ ወደ ሁለት ዲቫይድ ማድረግ ይጀምራል ማለት ነው። ከዛ ዲቫይድ ማድረግ የጀመረው ኒውክለስ ዲቫይድ አድርጎ ያበቃል። ስለዚህ ሁለት ኒውክለስ እናገኛለን። ከዛ ደግሞ በተራው ሳይቶፕላዝሙ ዲቫይድ ለማድረግ ኮንስትሪክት ማድረግ ይጀምራል። ኮንስትሪክት ማለት እንደዚህ አይነት ሼፕ ይሰጣል ማለት ነው። ከዛ በኋላ ላይ ይሄ ዲቫይድ ያደርጋል። ዲቫይድ ሲያደርግ ሁለት አገኘን፣ ሁለት ዳውተር አሜባ አገኘን ማለት ነው። የመጀመሪያው ስቴፕ ምንድነው? ሙቭመንቱን ወይም ሙቪንጉን ማቆም። ኢምፖርታንስስ ኦፍ አን አሜባ። ለምንድን ነው የሚጠቅመን አሜባ? ፍሬሽ ዋተር ስፒሺስ ኦፍ አሜባ ኢዝ ዩስፉል ኤክስፔሪመንታል አኒማል። ለኤክስፔሪመንት የምንጠቀምበት ነው ፍሬሽ ዋተር ስፒሺሱ። ይሄኛው ፍሬሽ ዋተር ስፒሺስ የምንለው ፍሪ ሊቪንጉ ማለት ነው። ፓራሳይቶች ደግሞ አሉ፣ ፓራሳይቲክ ስፒሺሶች። ከነሱ መካከል አንዱ ኢንታሜባ ሂስቶለቲካ ነው። ሰዎች ላይ አሚቢያሲስ የሚባል በሽታ የሚያመጣው ማለት ነው። ዴቨሎፒንግ ካንትሪዎች ላይ ገና እያደጉ ያሉ ካንትሪዎች ላይ በጣም ኮመን የሆነ በሽታ ነው። ምክንያቱ ደግሞ ምንድነው? they have poor sanitary conditions። ሳኒተሪ ማለት ንጽህና ማለት ነው። ስለዚህ የንጽህና ሁኔታቸው ፑር ስለሆነ ንጽህናቸውን ስለማይጠብቁ አብሮ ከምግባቸውና ከመጠጣቸው ጋር ወደ ሰውነታቸው ይገባል። ሌላው ደግሞ ፓራሚሸም ነው። it is a unicellular organism with a slippery shape ወይም ደግሞ ሹ ፕሪንት ሼፕ ነው ያለው። እንዲሁም ደግሞ ከለርለስ ነው። ሹ ፕሪንት ሼፕ ማለት ምን ማለት ነው? አሸዋማ ቦታ ላይ ሄደን እግራችንን ብናስቀምጥ ከዛ በኋላ ስናነሳው የምናገኘው ሼፕ ነው ሹ ፕሪንት ሼፕ ማለት። ስለዚህ ያ አይነት ቅርጽ ነው ያለው ፓራሚሸም፣ እንዲሁም ደግሞ ከለርለስ ነው ማለት ነው። it consists of cell membrane, cytoplasm, macro and micro nuclei, food vacuole, contractile vacuole, anal pore, gullet, oral groove እና ሲል ያሉት። ከዚህ በተጨማሪ ፔሊክል የሚባልን ፓርት አለው። ሴል ሜምብሬን እና ሳይቶፕላዝም ለሌሎች ሴሎችም ምንድናቸው? ኮመን ናቸው። ፉድ ቫኪዩል እና ኮንትራክታይል ቫኪዩል አሜባ ውስጥም አሉ። ሌሎቹ ግን አብዛኞቹ የፓራሚሸም ናቸው ማለት ነው። እዚህ ጋር ያሉት እንደ ዩኒክ ልንወስዳቸው እንችላለን ከዚህ በፊት ካየናቸው አንፃር። where does it live? የት ነው የሚኖረው? አብዛኞቹ የት ነው የሚኖሩት ብለናል? ፍሬሽ ዋተር ውስጥ ነው የሚኖሩት። ፍሬሽ ዋተር ውስጥ የሚኖሩት ደግሞ ፍሪ ሊቪንግ ኦርጋኒዝሞች ናቸው። ስለዚህ ፍሬሽ ዋተር ውስጥ ይኖራል። ለምሳሌ ዲችዝ አካባቢ፣ ቱቦዎች አካባቢ፣ ሪቨር ላይ፣ ሌክ ውስጥ ይኖራል ማለት ነው። how does it move? እንዴት ነው ሙቭ የሚያደርገው? አሜባ የሚጠቀመው ምንድን ነው? pseudopodia። ይሄኛው ደግሞ የሚጠቀመው ሲሊያ ነው። it uses cilia for movement. these cilia beat and create water currents and then move it towards a food source. ስለዚህ ለሙቭመንት በዋነኝነት ሞቲቬሽናቸው ምንድነው? ምግብ ነው። ምግብ ለማግኘት ሜት ለማግኘት ነው ሙቭ የሚያደርጉት። ስለዚህ ምግብ ለማግኘት ሙቭ ሲያደርግ ሲሊያውን ይጠቀማል። የሚኖረው ደግሞ ፍሬሽ ዋተር ውስጥ ነው ብለናል። ስለዚህ እነዚህ ሲሊያዎች ሰውነቱን ከበው የሚገኙ ጸጉር የሚመስሉ ነገሮች ናቸው። ስለዚህ ምን ያደርጋሉ? ውሃውን ቢት ያደርጉታል። ውሃ ሲመታ ምንድን ነው የሚፈጥረው? ከረንት ነገር ይፈጥራል አይደለ? ስለዚህ ያ ከረንት ክሪኤት ይደረጋል። ከዛ በኋላ ምን ያደርጋቸዋል? ሙቭ ያደርጋቸዋል ወደሚፈልጉት ቦታ ማለት ነው።
በከረንቱ ምክንያት። ስለዚህ ሲሊያዎቹ ጥቅማቸው ቢት ማድረግ ዋተሩን፣ ከዛ በኋላ ከረንት እንዲፈጠር ማድረግ ነው። ከዛ ወደ ፉድ ሶርሳቸው ይደርሳሉ። The oral groove also contains cilia that creates currents and draws into an oral cavity. ኦራል ማለት አፍ እንደማለት ነው። ስለዚህ ኦራል ግሩቫቸው ለምንድን ነው የሚያገለግለው? ምግብን ወደ ኦራል ካቪቲ ሲምፕሊ ወደ አፋቸው ለማስገባት ማለት ነው። በዛ ውስጥም ሲሊያ አለ። ስለዚህ ቢት እያደረገ ከረንት እየፈጠረ ወደ ኦራል ካቪቲያቸው ውስጥ ምግብን የሚያስገባ ፓርት አለው ማለት ነው ኦራል ግሩቭ። ያ ፓርት ደግሞ ሲሊያ ነው። ማክሮ እና ማይክሮ ኒውክለስ የሚባሉ አሉ። ማክሮ ኒውክለስ ማለት ትልቁ ኒውክለስ ነው። ማይክሮ ደግሞ ትንሿ ናት። ማክሮ ኒውክለስ የምንለው it is large nucleus which is related to metabolism and development of paramecium. ከሜታቦሊዝም ጋር ወይም ግንባን ሂደት የምንለው ፕሮሰስ ከሱ ጋር የተያዘ ነው ማክሮ ኒውክለስ። ማይክሮ ኒውክለስ ደግሞ smaller nucleus ነው which is responsible for reproduction of paramecium. ስለዚህ ከሪፕሮዳክሽን ጋር ሊንክ የተደረገው ማይክሮ ነው፣ ከሜታቦሊዝም ጋር ደግሞ ማክሮ ነው ማለት ነው። ሌላው ኦራል ግሩቭ ነው፣ አፍ ያለው a mouth part through which a paramecium feeds. ምግብ የሚገባበት ፓርት ነው ማለት ነው ኦራል ግሩቭ። ምን አለው በውስጡ? ሲሊ አለው። ሌላው አናል ፖር ነው። ይሄ ደግሞ የኦራል ግሩቭ ተቃራኒ ነው። ይሄ ምግብ የሚገባበት ነው። አናል ፖር ደግሞ ዌስት ማቴሪያል ሪሙቭ የሚደረግበት ነው። ስለዚህ it is an opening through which a paramecium removes waste materials. ሌላው ጉሌት ነው። the passage through which food passes from mouth into the cytoplasm. ስለዚህ ምግቡን በየት በኩል ያስገቡታል? በኦራል ግሩቭ ያስገቡታል፣ በሲሊያው ቢት እያደረጉ። ከዛ በኋላ ግን ወደ ሳይቶፕላዝም የሚያልፈው በጉሌት በኩል ነው ማለት ነው። ሌላው ሲሊያ ነው። ፋይን ሄር ላይክ ኤክስቴንሽን that beat and move the organism through liquid. ሊኩዊድ ማለት ውሃ እያልን ነው። በዚህ ኬዝ ውሃ ውስጥ ነው የሚኖሩት። ስለዚህ ቢት እያደረገ ከረንት እየፈጠረ ሙቭ የሚያደርገው ፓርት ነው። ሄር ላይክ ኤክስቴንሽን ነው፣ ጸጉር የሚመስል። ሲውዶፖዳ ደግሞ ምን አይነት ነው? ፊንገር ላይክ ነው። ሌላው ፔሊክል ነው። a thin protective membrane that covers the whole surface of the cell membrane of a paramecium. ይሄ ደግሞ ጥቅሙ ምንድነው? ፕሮቴክት ማድረግ ነው። ሜምብሬን ነው። ሲሊያም ፔሊክልም ከቨር ያደርጉታል ሰውነቱን የፓራሚሸሙን። ፔሊክል አንደኛ ሜምብሬን ነው፣ ሁለተኛ ፕሮቴክሽን ነው ጥቅሙ። ሲሊያ ደግሞ ሄር ላይክ ኤክስቴንሽን ነው፣ ጥቅሙ ደግሞ ሙቭመንት ነው። how does it feed? እንዴት ነው የሚመገበው? It feeds on bacteria and algae which are brought into the oral groove and carried to the cytoplasm by the beating action of the cilia. ስለዚህ ምንድነው ፊድ የሚያደርገው? ልክ እንደ አሜባ ሁሉ ባክቴሪያዎችንና አልጌዎችን ይመገባል። በምን በኩል ነው የሚገቡት? they are brought to the oral groove. ወደ oral groove ይገባሉ። ከዛ በኋላስ oral groove ውስጥ ሲሊያዎች አሉ። በእነዚህ ሲሊያዎች beating action ምክንያት ወደ oral cavity ይገባል። ከዛ በኋላ ግን ወደ ሳይቶፕላዝም ያልፋል ማለት ነው። እዚህ ጋር ትልቅ ሚና የሚጫወተው ጉሌት የሚባል ፓርት አለ ወደ ሳይቶፕላዝም ሲገባ። ነገር ግን ወደ ኦራል ካቪቲ ለመግባት በቢቲንግ አክሽን ኦፍ ሲሊያ ነው ማለት ነው። the food from the oral groove is moved down a gullet and enters the food vacuoles for digestion. ስለዚህ በኦራል ግሩቭ በኩል የገባው ለዳይጀሽን ወዴት ይሄዳል? ወደ ፉድ ቫኪዩል ማለት ነው። ልክ እንደ አሜባ ነው። አሜባ ምንድን ነው የሚያደርገው? በሲዶፖዳ ምግቡን ኢንገልፍ ያደርጋል። ከዛ ወደ ፉድ ቫኪዩል ገብቶ ዳይጀስት ይደረጋል። እዚህ ጋርም ልክ እንደዛው ነው። በኦራል ግሩቭ ነው የሚገባው። ከዛ በኋላ ለዳይጀሽን ወደ ፉድ ቫኪዩል ይሄዳል ማለት ነው። በማ በኩል? በጉሌት በኩል። soluble nutrients are absorbed by the cytoplasm and the undigested food is eliminated at the anal pore. ልክ እንደ ቅድሙ ወደ ሳይቶፕላዝም አስፈላጊ የሆኑ ኒውትሪየንቶች አብዞርብ ይደረጋሉ። አንዳይጀስትድ የሆኑ አንዩዝድ የሆኑ ፓርቶች ደግሞ በአናል ፖር በኩል ይወገዳሉ ማለት ነው። how does it reproduce? እንዴት ነው የሚራባው? it reproduces both sexually and asexually. አሜባ ላይ ምን አይነት ነው ያለው? asexual ነው፣ binary fission፣ አንዳንዴ ደግሞ sporulation። እዚህ ጋር ግን ሴክሹዋሊም አሴክሹዋሊም ይራባል። ሴክሹዋሊ ኮንጁጌሽን በሚባል ሜትር ነው የሚራባው። አሴክሹዋሊ ደግሞ በባይነሪ ፊዥን። ባይነሪ ፊዥን ላይ ምንድነው የሚፈጠረው? the paramecium first divides its micronuclei, then it divides its cytoplasm. ለአሜባ ያስቀመጥናቸው አሉ አይደለ? ሙቭ ማድረግ ያቆማል፣ ከዛ ኒውክለሱ ዲቫይድ ያደርጋል ያለው። እዚህ ላይ ስንመጣ ደግሞ ዲቫይድ የሚያደርገው ኒውክለስ ስፔሲፊክ ነው፣ ማይክሮ ኒውክላይ ነው፣ ማክሮ ሳይሆን። ስለዚህ መጀመሪያ ማይክሮ ኒውክላይ ነው ዲቫይድ የሚያደርገው፣ ከዛ ደግሞ ሳይቶፕላዝሙ ዲቫይድ ያደርጋል ማለት ነው። ኮንጁጌሽን
ይሄኛው ደግሞ ሴክሹዋል ታይፕ ነው። ሴክሹዋል ሪፕሮዳክሽን ነው። ስለዚህ ሁለት ፓረንቶች ያስፈልጋሉ ማለት ነው። ስለዚህ ሁለት ፓራሚሸሞች ወይም ፓራሚሻ ብለን ነው የምንጠራቸው ፕሉራል ሲሆኑ፣ ስለዚህ ሁለት ፓራሚሸሞች አንድ ላይ መጥተው ይጣበቃሉ። each of the paramisha divides their micronuclei and form 4 micronuclei። እያንዳንዳቸው ማይክሮኒውክላይ አላቸው። ያንን ማይክሮኒውክላይ ምን ያደርጉታል? ዲቫይድ ያደርጉታል፣ ይከፋፍሉታል። ከዛ ስንት ይኖራቸዋል? አራት ይኖራቸዋል ማለት ነው። ይሄኛውም 4 አለው፣ ይሄኛውም 4 አለው ማለት ነው። in each of them 3 of the micronuclei disappear and only one survives። ከአራቱ መካከል 3ቱ ይጠፋሉ፣ ከዛ አንድ ይቀራል፣ ሁለቱም ጋር ማለት ነው። ስለዚህ ስንት ይቀራቸዋል ማለት ነው? አንድ ይቀራቸዋል ሁለቱም። እዚህም አንድ እዚህም አንድ ይቀራል። then each nucleus in each paramecium divides and forms 2 nuclei። ስለዚህ ይሄም ይከፈላል። አሁን ሁለት ይኖራቸዋል ማለት ነው። the new and the old nuclei in each paramecium fuse or unite and form a zygote። ስለዚህ ሁለት ፓራሚሸሞች አሉ፣ እያንዳንዳቸው ሁለት ኒውክሊየስ ኖሯቸዋል። አሁን አንዱ ትንሽ ነው፣ አንዱ ትልቅ ነው። ስለዚህ እቺ ትንሿ ከሌላኛው ፓራሚሸም ትልቁ ጋር ሄዳ ምን ታደርጋለች? ፊውዝ ታደርጋለች። እዚህ ጋር ያለችውም ትንሿ ከዛኛው ከትልቁ ጋር ሄዳ ፊውዝ ታደርጋለች። ከዛ ምን ይፈጠራል? አንድ ይፈጠራል፣ ዛይጎት ማለት ነው። the paramecium separate and the nucleus in each paramecium divides into 8 ወይም ይሄ ዛይጎት ዲቫይድ ያደርጋል። ስለዚህ ሁለቱ ሴፓሬት ያደርጋሉ። አንዱ እዚህ ጋር አለ፣ አንዱ እዚህ ጋር አለ። ሁለቱም ምን አላቸው? ዛይጎት አላቸው። ስለዚህ ይሄ ዲቫይድ ያደርጋል ማለት ነው። 3 ጊዜ ነው ዲቫይድ የሚያደርገው። ለምንድን ነው 3 ጊዜ ያልኩት? መጀመሪያ ዲቫይድ ሲያደርግ ስንት ነው የሚፈጥረው? 2 ነው የሚፈጥረው። ስለዚህ 2 ይኖራሉ። የመጀመሪያ ጊዜ ዲቪዥን ማለት ነው። ይሄ ፈርስት ነው። ሰከንድ ዲቫይድ ሲያደርግ ሁለቱም ናቸው የሚከፈሉት። ስለዚህ ስንት ይኖራል? 4 ይኖራል ማለት ነው። ይሄ ሰከንድ ዲቪዥን ነው። ከዛ ሶስተኛ ላይ ዲቫይድ ሲያደርጉ እያንዳንዱ ዲቫይድ ያደርጋል። ስለዚህ ስንት እናገኛለን? 8 እናገኛለን ማለት ነው። እዚህ ውስጥ 8 ኒውክሊየሶች ወይም ማይክሮኒውክላዮች ይገኛሉ። ይሄ ሶስተኛ ዲቪዥን ላይ ማለት ነው። ስለዚህ በአጠቃላይ ከዲቪዥኑ በኋላ 8 ይኖረናል ማለት ነው። afterwards each paramecium undergoes binary fusion twice to form 4 new individuals። ስለዚህ ከ8ቱ መካከል 4ቱ ምን ይሆናሉ? ማይክሮኒውክላይ ይሆናሉ። 4ቱ ደግሞ ማክሮኒውክላይ ይሆናሉ። ከዛ በኋላ ምን ያደርጋሉ? ባይነሪ ፊዥን ይካሄዳል። ስንት ጊዜ? 2 ጊዜ ማለት ነው። ባይነሪ ፊዥን 2 ጊዜ ይፈጠርና 4 አዳዲስ ኢንዲቪጁዋሎች ይፈጠራሉ። አንዱ ፓራሚሸም አንድ ማይክሮ እና አንድ ማክሮ ሊኖረው ይገባል። ስለዚህ 4 ማይክሮ 4 ማክሮ ከሆነ ያለው ስንት ኢንዲቪጁዋል መፍጠር የሚችሉት? 4 መፍጠር ይችላሉ ማለት ነው። ስለዚህ 2 ጊዜ ባይነሪ ፊዥን ይካሄዳል። የመጀመሪያ ጊዜ ላይ ሲካሄድ 4 ማይክሮ እና 4 ማክሮ ነበረ። ሲከፈል ስንት ይሆናል? እያንዳንዱ ላይ 2 ማይክሮ 2 ማክሮ፣ ሌላኛውም ላይ 2 ማይክሮ 2 ማክሮ ይሆናል። ይሄንንም ስንከፍለው እያንዳንዱ ላይ አንድ ይሆናል ማለት ነው። ከዛ 4 ኢንዲቪጁዋሎች እናገኛለን። ይሄ ነው ኮንጁጌሽን የምንለው ፕሮሰስ። uses of paramecium። የፓራሚሸም ጥቅሙ ምንድን ነው? it feeds on bacteria and algae, thereby they play significant role in the carbon cycle። ምንድነው የሚመገቡት ብለናል? ባክቴሪያና አልጌ ልክ እንደ አሚባ ሁሉ። ስለዚህ ካርበን ሳይክል ውስጥ ሲግኒፊካንት የሆነ ሮል ወይም ደግሞ ሚና አላቸው ማለት ነው፣ ወይም ኢኮሲስተም ውስጥ ማለት እንችላለን። so they are part of the food relationship among organisms in the ecosystem። ተመሳሳይ ነገር ነው በፉድ ሪሌሽንሺፕ ምክንያት፣ በፉድ ቼን እና በፉድ ዌብ ምክንያት ማለት ነው። በእነዚህ ሁለት ነገሮች ምክንያት ኢኮሲስተም ውስጥ ኢንተራክሽን አላቸው። ያ ደግሞ በጣም ጠቃሚ ነው። they are eaten by other protozoan and invertebrates which are eaten by other higher animals። ስለዚህ አንዱ ሌላውን ይበላል፣ ሌላው ደግሞ እነሱን ይበላል። ስለዚህ እነሱ ባክቴሪያና አልጌን ይበላሉ፣ እነሱን ደግሞ ሌሎች ፕሮቶዞኖች ይበሏቸዋል። ኢንቨርተብሬት የሆኑ አኒማሎች ባክቦን የሌላቸው ማለት ነው፣ እነሱ ይበሏቸዋል። እነዚህም ፕሮቶዞኖችና ኢንቨርተብሬቶችን ደግሞ ሌሎች ሃየር አኒማሎች ይበሏቸዋል። ስለዚህ ዋናው ጥቅማቸው ከምን ጋር የተያዘ ነው? ከፉድ ሪሌሽንሺፕ ጋር የተያዘ ነው፣ በኢኮሲስተም እና በካርበን ሳይክል ውስጥ ማለት ነው። ሌላው ዩግሌና ነው። it is an oval shaped unicellular organism። ልክ እንደ አሜባ ልክ እንደ ፓራሚሸም ዩኒሴሉላር ነው፣ ሼፑ ደግሞ ኦቫል ነው። ስለዚህ እያንዳንዱን ሼፕ ማወቅ ይጠበቅብናል። it shows both plant and animal like features።
ፕላንትንም የሚመስሉ ፓርቶች አሉት፣ አኒማልንም የሚመስሉ ፓርቶች አሉት። It consists of cell membrane, nucleus, contractile vacuole, flagellum, eye spot ወይም ስቲግማ እና ክሎሮፕላስቶች አሉት። ሴል ሜምብሬን እና ኒውክለስ ሌሎችም ላይ ኮመን ናቸው። ኮንትራክታይል ቫኪዩል አሜባም ላይ አለ፣ ፓራሚሸምም ላይ አለ። ከዛ ክሎሮፕላስት አለ ማለት ነው። ይሄ ደግሞ የፕላንት ነው። Where does it live? የት ነው የሚኖረው? It lives in freshwater habitats such as ditches and ponds, especially those contaminated by urine and feces. ከቅድሞቹ በትንሹ የሚለየው ይሄ ለምንድን ነው? የሚኖርበት ፍሬሽዋተር ሃቢታት ምን የሆነ ነው? ኮንታሚኔትድ የሆነ ወይም የተበከለ በሽንትና በፊስስ ማለት ነው። How does it move? It moves by propelling its flagellum. ሙቭ የሚያደርገው በፍላጀለሙ ነው። ፓራሚሸም በምንድን ነው? በሲሊያ። አሜባ ደግሞ በሲውዶፖዳ። ይሄ ደግሞ በፍላጀለም ማለት ነው። When it rotates, the Euglena moves in the direction it wants to go. ስለዚህ እዚህ ጋር ምንድን ያለው? ሮቴሽን ያለው። ሮቴት ማድረግ መሽከርከር ማለት ነው ፍላጀላው ወይም ፕሮፔል ያደርጋል። ሲሊያ ደግሞ ምንድን ነው የሚያደርገው? ቢት ነው የሚያደርገው። ስለዚህ እያንዳንዳቸው ሙቭ የሚያደርጉባቸው ፓርትና ሙቭ የሚያደርጉባቸው መንገዶች የተለያዩ ናቸው። እነሱንም ማስተዋል አስፈላጊ ነው። የመኖሪያ ቦታውን ስናወራ ደግሞ ለምሳሌ ኦሽን ብንባል ወይም ሲ ብንባል ማውጣት አለብን። ልክ አይደለም፣ ምክንያቱም ፍሬሽ ዋተር ስላልሆኑ ማለት ነው። አንኮንታሚኔትድ የሆኑ ወይም ንጹህ የሆኑ ከተባለ ማውጣት አለብን ኮንታሚኔትድ ስለሆኑ። ስለዚህ የሚኖሩበት ሀቢታት ሁለት ነገሮችን ማሟላት አለበት። ፍሬሽ ዋተር መሆን አለበት፣ ኮንታሚኔትድ መሆን አለበት። How does it feed? እንዴት ነው የሚመገበው? በሁለት መልኩ ሊመገብ ይችላል። ክሎሮፕላስት ስላለው ዩዚንግ ሰንላይት ምን ማድረግ ይችላል? It can prepare its own food. ፕላንት ላይክ ፊቸሩ ማለት ነው። In the absence of light, ሰንላይት ደግሞ ምንም ሰንላይት ከሌለ it can feed by preying. preying ማለት በማደን ማለት ነው። ስለዚህ ሌሎች እንስሳቶችን ወይም ደግሞ ሌሎች ፕሮቲስቶችን እያደነ መብላት ይችላል። ፕላንት ላይክ የሚያደርገው ይሄ ነው። እዚህ ጋር የራሱን የሆነ ምግብ ፕሪፔር ማድረጉ። አኒማል ላይክ የሚያደርገው ደግሞ ፕሬ ማድረጉ፣ መንቀሳቀሱ፣ እነዚህ ናቸው። How does it reproduce? እንዴት ነው ሪፕሮዲውስ የሚያደርገው? They can reproduce asexually only. asexual በሆነ ሜትድ ብቻ፣ ያም ደግሞ ባይነሪ ፊዥን ነው። Importance of Euglena. ጥቅሙ ምንድን ነው? They have a special place in the ecosystem. በፉድ ሪሌሽንሽፕ ምክንያት ኢኮሲስተም ውስጥ ትልቅ ቦታ አላቸው። ፉድ ሪሌሽንሽፕ they serve as primary producers in the presence of light. primary producer ሆነው ያገለግላሉ። ምን ማለት እንደሆነ እናውቃለን። ስለዚህ ላይት ሲኖራቸው፣ ላይት ሲያገኙ ፕራይመሪ ፕሮዲውሰሮች ናቸው። አብሰንስ ኦፍ ላይት ላይ ደግሞ ሄትሮትሮፎች ናቸው። ሄትሮትሮፍ ማለት አውቶትሮፍ ያልሆነ የራሱን ምግብ ማዘጋጀት የማይችል ማለት ነው። ስለዚህ በፕሬይንግ ስለሚመገቡ ሄትሮትሮፎች ይሆናሉ። ባክቴሪያ are very small unicellular organisms that have nuclear material but no distinct nucleus. ባክቴሪያ የምንላቸው ደግሞ በጣም ትናንሽ ማይክሮስኮፒክ የሆኑ ዩኒሴሉላር ኦርጋኒዝሞች ናቸው። ለየት የሚያደርጋቸው ከቅድሞቹ ኒውክለስ የላቸውም። ምንድን ያላቸው? ኒውክሊር ማቴሪያል። ኒውክለስ ማለት ኒውክሊር ማቴሪያል ሲደመር ኒውክሊር ሜምብሬን ማለት ነው። ስለዚህ እነዚህ ሁለቱ አንድ ላይ ሲገኙ ነው ኒውክለስ አላቸው የምንለው። ባክቴሪያዎች የቱን የሌላቸው? ኒውክሊር ሜምብሬን የሌላቸው። ኒውክሊር ማቴሪያል አላቸው፣ ሜምብሬኑን ግን የላቸውም። ኒውክሊር ሜምብሬንን ሴል ሜምብሬን አላቸው። they have ሴል ሜምብሬን። ሴል ዎልም አላቸው፣ ኒውክሎይድም አላቸው። ኒውክሎይድ ማለት ኒውክሊር ማቴሪያል ማለት ነው። ሳይቶፕላዝም አላቸው፣ ፍላጀለም አላቸው ልክ እንደ ዩግሌና። ስላይም ኢንቨሎፕ አላቸው። የሌላቸው ኒውክሊር ሜምብሬንን ነው። Where do they live? የት ነው የሚኖሩት? They are found almost everywhere. almost ሁሉም ቦታ ላይ መገኘት ይችላሉ። They can exist in single, in pairs or in chains. በግላቸው ሊገኙ ይችላሉ፣ ሁለት ሆነው ሊገኙ ይችላሉ። in chain በጣም በብዛትም በግሩፕ ሆነው ሊገኙ ይችላሉ። They can only be seen through a powerful microscope. በፓወርፉል ማይክሮስኮፕ ነው ልናያቸው የምንችለው፣ በጣም ማይክሮስኮፒክ እና በጣም ትንሽ ስለሆኑ። ኮሎኒስ የምንላቸው ደግሞ ከቼን ጋር የተገናኘ ነው። ላብራቶሪ ውስጥ ሊያጠናቸው ሲፈልጉ ባዮሎጂስቶች ምንድነው የሚያደርጓቸው? አንድ ላይ ሰብስበው ያሳድጓቸዋል። ስለዚህ በግሩፕ ነው የሚያሳድጓቸው። እነሱን ነው ኮሎኒስ የምንለው። ኮሎኒስ are groups of bacteria that experts grow in the laboratory. በላብራቶሪ ውስጥ በኤክስፐርቶች ወይም በባዮሎጂስቶች የሚያድጉ ግሩፕ ኦፍ ባክቴሪያዎች ናቸው። What do they feed on? ምንድነው የሚመገቡት?
በሁለት ልንከፍላቸው እንችላለን፣ አውቶትሮፊክ እና ሄትሮትሮፊክ። የራሳቸው ምግብ የሚያዘጋጁ ባክቴሪያዎች ስላሉ they can make their own food አውቶትሮፊክ ከሆኑ። ሄትሮትሮፊክ ከሆኑ ደግሞ they feed on others። አውቶትሮፊኮቹን በሁለት ልንከፍላቸው እንችላለን፣ ፎቶትሮፊክ እና ኬሞትሮፊክ ብለን። ፎቶ ማለት ላይት ማለት ነው። ስለዚህ ፎቶትሮፊክ ናቸው ስንል ልክ እንደ ፕላንቶች ሁሉ ሰንላይትን በመጠቀም የራሳቸውን ምግብ ማዘጋጀት የሚችሉ ከሆነ ነው። ኬሞትሮፊክ የሚባሉት ደግሞ የተለያዩ ኬሚካል ሪአክሽኖችን በማካሄድ ምግባቸውን የሚያዘጋጁ ከሆነ ነው። ሄትሮትሮፊኮችም በሁለት ሊከፈሉ ይችላሉ፣ ዲኮምፖዘር እና ፓራሳይቲክ ተብለው። ዲኮምፖዘር ማለት የሞቱ አኒማሎችን ወይም ደግሞ የሞቱ ፕላንቶችን ሰውነታቸውን ብሬክዳውን በማድረግ ወይም ዲኮምፖዝ በማድረግ ምግባቸውን የሚያገኙ ከሆነ ነው። ፓራሳይቲክ የምንላቸው ደግሞ ሌሎች ሊቪንግ ኦርጋኒዝሞች ላይ በህይወት ያሉት ላይ ሄደው ኢን ኦር ኦን ሰውነታቸው ውስጥ ገብተው ወይም ደግሞ ቆዳቸው ላይ ከውጪ ሰውነታቸው ላይ የሚኖሩ ከሆነ ከነሱ ምግባቸውን አብዞርብ የሚያደርጉ ከሆነ ደግሞ ፓራሳይቲክ ይባላሉ። ስለዚህ ሁለት ዋና ዋና አይነት አለ፣ አውቶትሮፍ እና ሄትሮትሮፍ። በዛ ስር ደግሞ ሁለት ሰብ ክላሲፊኬሽኖች አሉ ማለት ነው። How do they reproduce? They reproduce asexually by binary fission. Asexually በባይነሪ ፊዥን ይራባሉ። The cell stops moving and the nucleoid divides. ልክ እንደ አሜባ ሁሉ ማለት ነው። መጀመሪያ ሴሉ መንቀሳቀስ ያቆማል፣ ከዛ ኒውክሊዮይዱ ዲቫይድ ያደርጋል። አሜባ ላይ the nucleus ነው ያለው። እዚህ ጋር the nucleus ካለን እንሳሳታለን፣ ኒውክሊየስ ስለሌለው። ኒውክሊዮይድ ወይም ኒውክሊር ማቴሪያሉ ነው ዲቫይድ የሚያደርገው። Then two bacterial daughter cells are formed. በባይነሪ ፊዥን በአንድ ጊዜ ሁለት ዳውተር ሴሎች ናቸው የሚፈጠሩት። How do they move? እንዴት ነው የሚንቀሳቀሱት? They move by means of their flagella. ፍላጀላቸው ሮቴት በማድረግ ማለት ነው። They rotate and cause the bacteria to move forward. ስለዚህ ሮቴት በማድረግ ባክቴሪያውን ሙቭ እንዲያደርግ ይረዱታል ማለት ነው፣ ልክ ዩግሌናን እንደሚረዱት ሁሉ። ጥቅማቸው ምንድነው? Their importance, they are important in making food. ጠቃሚ የሆኑ ባክቴሪያዎች አሉ። ኢን ፉድ ስንል ለምሳሌ ዮገርትን በመስራት ቺዝን በመስራት ውስጥ ያገለግላሉ። ዮገርት ስንል እርጎ ማለት ነው፣ ቺዝ ደግሞ አይብ ነው። እነዚህን ለመስራት ያገለግላሉ ባክቴሪያዎች። እንዲሁም ደግሞ የተለያዩ መድኃኒቶችን ለመስራት ያገለግላሉ። እንዲሁም they are part of the ecosystem ፉድ ሪሌሽንሺፕ ውስጥ ስለሚያገለግሉ ማለት ነው። Being photosynthetic, they provide food for other organisms. Being decomposers, they supply nutrients in a cyclic way. ስለዚህ ሁለት አይነት ነው አይደል ፊዲንግ ሜቶዳቸው። ፎቶሲንቴቲክ ከሆኑ ወይም አውቶትሮፎች ከሆኑ ከራሳቸው አልፎ ለሌሎቹ ምግብን ፕሮቫይድ ያደርጋሉ። ዲኮምፖዘር ሲሆኑ ደግሞ ኒውትሪንቶችን ሰፕላይ ያደርጋሉ። ይሄ ማለት ሰውነታችን ውስጥ የኛም የሌሎች አኒማሎችም ውስጥ ምን አለ? ለምሳሌ ናይትሮጅን አለ። ዲኮምፖዝ ሲያደርጉ የአኒማሎችን ቦዲ ሶይል ውስጥ ምን ያደርጋሉ? ናይትሮጅኑ እንዲገባ ነው የሚያደርጉት። ስለዚህ ኒውትሪንቶችን ሰፕላይ ማድረግ ይችላሉ፣ ፕላንቶች ከነሱ ስለሚያገኙ ማለት ነው። እነሱ ዲኮምፖዝ የሚያደርጓቸው ኒውትሪንቶች ፕላንቶች አብዞርብ ስለሚያደርጉ በዚህ መልኩ ኒውትሪንቶችን ሳይክሊክ በሆነ ሜትድ በዙሪያ ጥምጥምም ቢሆን ሊሰጡ ይችላሉ። ሰም ባክቴሪያ አር ሃርምፉል፣ ጎጂ የሆኑ ባክቴሪያዎች ደግሞ አሉ። እንደ ኮሌራ፣ እንደ ኒሞኒያ፣ ታይፎይድ፣ ሲፊሊስ እንደዚህ አይነት በሽታዎችን ሊያመጡ ስለሚችሉ። ሌላው ይስት ነው። It is an oval unicellular microscopic fungus. ይሄ ደግሞ ከፈንገሶች ስር ነው የሚገባው። ማይክሮስኮፒክ ነው፣ ዩኒሴሉላር ነው። ሁሉም ፈንገስ ዩኒሴሉላር አይደለም፣ መልቲሴሉላሮች አሉ፣ እንደ ሞልድ እንደ መሽሩም ያሉ። ይስት ግን ዩኒሴሉላር ነው፣ ሼፑ ደግሞ ኦቫል ነው። It contains ሴል ሜምብሬን አለው፣ ኒውክለስ አለው፣ ሳይቶፕላዝም አለው። ሌላ ደግሞ ምን አለው? ሴል ዎል አለው። ስለ ሴል ዎል ስናወራ ለይተን ማወቅ ያለብን ይስት ሴል ዎል አለው፣ ባክቴሪያም ሴል ዎል አለው፣ ፕላንቶችም ሴል ዎል አላቸው። ልዩነቱ ከምንድን ነው የተሰራው ሴል ዎላቸው የሚለው ነው። የይስት ከቺቲን ነው የተሰራው። የባክቴሪያ ደግሞ ፔፕታይዶግላይከን ከምንለው ሰብስታንስ ነው የተሰራው። የፕላንት ከሆነ ደግሞ ከሴሉሎስ ነው የተሰራው። Where does it live? የት ነው የሚኖረው? It is found on the skin surface of fruits like grapes. የተለያዩ ጣፋጭ ፍሩቶች ላይ ስኪናቸው ላይ ወይም ልጣጫቸው ላይ ይኖራል። In fermented dough, fermented በሆነ ዶ ውስጥ ወይም በሊጥ ውስጥ ማለት ነው። የእንጀራ ውስጥ ሊሆን ይችላል፣ የዳቦ ውስጥ ሊሆን ይችላል፣ ጠላና ጠጅ ውስጥም ይገኛል። Intestinal tracts of warm-blooded animals.
እኛ ዋርም ብለድድ ነን። ኮልድ ብለድድ የሆኑ አሉ። ነገር ግን ዋርም ብለድድ የሆኑ አኒማሎች ውስጥ ኢንተስታይናል ትራክታቸው ላይ ወይም አንጀታቸው ላይ ይገኛል ይስት። What do they feed on? ምንድን ነው የሚመገቡት? They feed on sugary materials present in fruits and grains. የተለያዩ ግሬኖች ወይም ሲሪያሎች ውስጥ እንዲሁም ደግሞ ፍሩቶች ላይ ቆዳቸው ላይ በመቀመጥ ሹገሪ ማቴሪያሎችን ምን ያደርጋሉ? አብዞርብ በማድረግ እሱን ይመገባሉ። when they feed on sugar ወይም ግሉኮስ የምንለው ነው ሹገር ማለት in the absence of oxygen they convert it into alcohol ወይም ኢታኖል and carbon dioxide። ኢታኖል ማለት C2H5OH ማለት ነው። ሁለት ካርበን ያለው ኢት ማለት ሁለት ካርበን ነው። ስለዚህ ሁለት ካርበን ያለው አልኮል ማለት ነው። እንዲሁም ደግሞ ካርበን ዳይኦክሳይድ ፕሮዲዩስ ያደርጋሉ in the absence of oxygen ሲሰሩ። this process is known as fermentation። ይህን ሜትድ fermentation ብለን እንጠራዋለን ወይም ደግሞ alcoholic fermentation ብለን እንጠራዋለን። how do they reproduce? እንዴት ነው ሪፕሮዲዩስ የሚያደርጉት? በዲንግ በሚባል ሜትድ ነው ሪፕሮዲዩስ የሚያደርጉት። an asexual process of reproduction in yeasts by forming an outward growth or a bud። ስለዚህ አንድ ይስት አለ። ከይስቱ ጥግ ላይ የሆነች outward growth አለች ከጎኑ የምታድግ ማለት ነው ማዘር ሴሏ ላይ። ከዛ በኋላ ላይ ተቆርጣ ራሷን የቻለች ይስት ትሆናለች። እሷ በር ትባላለች። ይሄ ፕሮሰስ ደግሞ በዲንግ ይባላል። ስለዚህ ዋናው ሴሉ አይደለም በሁለት የሚከፈለው፣ ጥግ ላይ ማደግ የምትጀምረው ፓርት ናት ተቆርጣ የምትሄደው። in a mature yeast cell its nucleus divides into two nuclei። ስለዚህ ይሄ ማቹር የሆነው ይስት ውስጥ አንድ ኒውክለስ አለ። እሱ ኒውክለስ በሁለት ይከፈላል ማለት ነው። ከዛ የተወሰነው ፓርት ግማሹ ፓርት ወደዚህኛው ወደ በዷ ይሄዳል። ከዛ ተለይታ እሷ ራሷን የቻለች ይስት ትሆናለች። then an outward growth starts on one side as a bud። outward growth አለ የትኛው ጋር ነው ያለው? ማቹር ይስት ሴሉ ላይ ማለት ነው። ከጎኑ ነው የሚያድገው። then one of the nuclei migrates towards it። ቅድም እንዳለው ከተከፈለው ከሁለቱ መካከል አንዱ ይሄዳል ወደ በዱ። finally the bud detaches itself from the parent cell and becomes a new yeast cell። ራሱን ዲታች ያደርጋል ወይም ይለያል። ከዛ ራሱን የቻለ ይስት ሴል ይሆናል ማለት ነው። their importance ጥቅማቸው ምንድን ነው? they are the most important members of fungi that are used for industrial production of food and alcoholic drink። ኢንዱስትሪ ውስጥ ምግብንና የተለያዩ አልኮሆሊክ መጠጦችን ለመስራት ከሚያገለግሉ ፈንገስ ውስጥ ወይም ደግሞ የፈንገስ ሜምበሮች ውስጥ ሞስት ኢምፖርታንት የሆኑት ይስቶች ናቸው። ምክንያቱ ደግሞ ለአልኮሆሊክ ድሪንክ ስንል በዋነኝነት በአልኮሆሊክ ፈርመንቴሽን ምክንያት ነው። እሱም ደግሞ in the absence of oxygen እዚህ ጋር ምንም አይነት ኦክሲጅን ሳንጨምር የሚኖረው ፈርመንቴሽን ነው። ስለዚህ እዚህ ጋር ምንድን ነው ያለው? ይስት ነው ያለው። ይሄ ማለት ግሉኮስ ነው C6H12O6 ማለት። ስለዚህ ምን ያደርጉታል? ያንን ብሬክ ዳውን ሲያደርጉት ወደ ኢታኖል እና ወደ ካርበን ዳይኦክሳይድ ይቀይሩታል ማለት ነው። ይሄ ኢታኖል አልኮሆሊክ ድሪንኮች ውስጥ የምናገኘው ነው። የሚያሰክሩ አልኮሆሊክ የሆኑ መጠጦች ሁሉ በውስጣቸው ኢታኖል ያላቸው። ይሄ ካርበን ዳይኦክሳይድ ደግሞ ለምንድን ነው የሚያገለግለው? ዳቦና እንጀራ ሊጡ ኩፍ እንዲል የምንጠቀምበት ነው። ስለዚህ ለአልኮሆሊክ ድሪንክም ለፉድ ፕሮዳክሽንም ያገለግላል ማለት ነው። the ethanol for alcohol ቅድም እንዳልነው እያንዳንዶቹ አልኮል መጠጦች ውስጥ ኢታኖል ነው የሚገኘው። ለምሳሌ እንደ ቢራ፣ ጠላ፣ ጠጅ፣ ዋይን ሌሎችም ውስጥ it also serves as biofuel እንደ ባዮፊውል እንጠቀምበታለን። ከስሙ እንደምንረዳው ባዮፊውል ማለት ህይወት ካላቸው ነገሮች የሚመጣ ፊውል ማለት ነው። ኢታኖልን አንዳንዴ ምን እናደርጋለን? ከፔትሮል ጋር አንድ ላይ እናደርገውና ጋዞሆል የሚባል ራሱን የቻለ ፊውል ይሰጠናል። ከዛ ጋዞሆልን ለጋዞች ወይም ደግሞ እንደ ጋዝ ለካሮች እንጠቀምበታለን። the carbon dioxide ለምንድን ነው የሚያገለግለው? for rising of bread and እንጀራ የዳቦና የእንጀራ ሊጥ ኩፍ እንዲል ወይም ራይዝ እንዲያደርግ ያደርጋል ማለት ነው። ሌላው ግሪን አልጌ ነው። mostly found in aquatic habitats and found also on tree barks, stone etc። አልጌን ብዙ ቦታ ላይ ልናገኘው እንችላለን። ድንጋይ ላይ፣ በየጥጉ፣ ግድግዳ ላይ፣ በር ላይ ልናገኘው እንችላለን። ሞስትሊ ግን አኳቲክ የሆኑ ቦታዎች ላይ ነው የሚገኘው። the most commonly known are chlorella, spirogaria and chlamydomonas። እነዚህ ግሪን አልጌዎች ናቸው። አልጌ በሶስት ይከፈላል ብለናል። ግሪን አልጌ አለ፣ ብራውን አልጌ አለ፣ ሬድ አልጌ አለ። ስለዚህ እነዚህ ግሪኖቹ ናቸው። የመጀመሪያው ክሎሬላ ነው። are mostly found on tree barks while some of them live inside animals። አኒማሎች ውስጥም ሊኖሩ ይችላሉ። አብዛኞቹ ግን የትሪ ባርኮች ላይ ነው የሚኖሩት።
ከውጭ ያለው የትሪ ፓርት ማለት ነው፣ ጠንካራው ፓርት። they have chlorophyll ክሎሮፊል አላቸው ግሪን አልጌዎች። they reproduce asexually ነው የሚራቡት። their cell wall is made up of cellulose ቅድም እንዳለው የፕላንቶች ከምንድን የተሰራው? ከሴሉሎስ። የባክቴሪያ ከፔፕታይዶግላይከን፣ የይስት ደግሞ ከቺቲን፣ የክሎሬላ ከሴሉሎስ ነው ማለት ነው። ከፕላንት ጋር ሲሚላር ነው። ፕላንት ላይክ ፕሮቲስት ስለሆነ ማለት ነው። ሁለተኛው ስፓይሮጋይራ ነው። it is a freshwater algae which has filamentous body ፍሬሽ ዋተር አልጌ ነው። ይሄ ማለት የሚኖረው ፍሬሽ ዋተር ውስጥ ነው ማለት ነው። ቦዲው ደግሞ ፊላመንተስ ነው። ፊላመንተስ ነው ስንል ትሬድ ላይክ ነው ማለት ነው። ትሬድ ማለት ክር ማለት ነው። ስለዚህ የክር አይነት ስትራክቸር አለው። ክሎሮፕላስት አለው ግሪን አልጌ እንደመሆኑ። ያ ክሎሮፕላስት ስፓይራል የሆነ ሼፕ ያለው ክሎሮፕላስት ነው። ሰውነቱ ደግሞ ፓራኖይድ ይባላል። ራውንድ ሻይኒ የሆነ ቦዲ ነው ያለው። የሚያብረቀርቅ ሻይኒ የሆነ ቦዲ ያለው ፓራኖይድ ይባላል። they reproduce asexually by fragmentation and sexually by conjugation ልክ እንደ ፓራሚሽን በኮንጁጌሽን ሴክሹዋሊ ይራባል። አሴክሹዋሊ ደግሞ ፍራግሜንቴሽን ይባላል የሚራባበት። ኮንጁጌሽን ሲምፕለስት የሚባለው ነው። ሲምፕለስት ሴክሹዋል ሪፕሮዳክሽን ሜትድ የሚባለው ነው። እነዚህ ናቸው ዋና ዋናዎቹ ዩኒሴሉላር ኦርጋኒዝሞች። ይህ በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።